በፊት በጤና ድርጅት ለምሳሌ ጤና ጣቢያዎች ላይ በሆስፒታል ደረጃም ታጥቆ ሲሰጥ ነበር። አሁን በተወሰነ መልኩ መላላት ስላለ የየኛው ጉዳይ ነው። በአጠቃላይ በቀበሌ ደረጃ በእያንዳንዱ በሚካሄድ ኮንፈረንስ ላይ የጤና መድን ግንዛቤ ማስጨበጫ ስርዓቱ በአሁኑ ሰዓት የአባል ቁጥር የተሻለ ደረጃ ላይ ቢገኝም ሌሎች የቀሪ የህብረተሰብ ክፍሎች አሉ። በተለይ ነጻ ታካሚ ተብለው በባለፈው ዓመት 5% የተጨመሩ እስካሁን ድረስ መታወቂያ ያልወሰዱም አሉ። አሁን እነሱ አገልግሎት እያላገኙ ስለሆነ ሌላውን እያገኝ ያለውን ማህበረሰብ ጨምረው አገልግሎት አሰጣጥ ላይ ተጽዕኖ ስለሚፈጥር ሁሉን አባል የሚሆንበት ሁኔታ ማመቻቸት ይጠይቅብናል። ሌላው የጤና መድን አገልግሎት ማሰጣት ህብረተሰቡን እርካታ ማሳደግ የሚለው ላይ ሁሉም ጤና ጣቢያዎችና ሆስፒታሎች ስታንዳርዳቸው በፈቀደው ልክ ሙሉ የጤና አገልግሎት እንዲሰጡ ማድረግና ማሻሻል ነው። በተለይ በመድኃኒት አቅርቦት በመሳሪያዎች ሁሉም ወደ ግብጽ ውስጥ በምንሄድበት ጊዜ የተጠቃሚዎችን ተሳትፎ ማሳደግ በሚለው ላይ ገቢን ተግባራዊ ለማድረግ ወይም ደግሞ ለመጨመር የግድ የጤና አገልግሎት አሰጣጥ ጥራቱ ከፍ ማለት መቻል አለበት። ሁሉም እንዲያድስ በዛው ልክ ደግሞ ገቢውም የተቋሙ እየጨመረ ይሄን ማለት ነው። ይህንን መሰረት አድርገን በዚሩ ዓመት ከሐምሌ ነሐሴና መስከረም በሶስቱ ወር ማለት ነው በአጠቃላይ በሶስቱ ሆስፒታል ደብረ ማርቆስ ደብረ ሰላም እና ፈለገ ሕይወት ሪፈራል ሆስፒታል ላይ 2828 ሰው ታክሟል። በስድስቱ ጤና ጣቢያዎች ደግሞ 14159 ሰው ታክሟል። አጠቃላይ ወደ 16987 ሰው የታከመ ሲሆን ይህንም ካለው አጠቃላይ አባል ስናፈረው 12.7% ካለው ከመድን አባል ውስጥ ማለት ነው የጤና አገልግሎት ሽፋኑ ተጠቃሚ የሆነበት ሁኔታ አለ። እንግዲህ አጠቃላይ አገልግሎት አሰጣጡን ፍትሐዊ ለማድረግ ከሂደቱ ጀምሮ እስከ ጤና ጣቢያ ድረስ ያሉ ችግሮችን ለመፍታት ጥረት አድርገናል። ለቀጣይ እያንዳንዱ አስፈጻሚውን ፈጻሚውን እኛም ሁሉም በያለበት ረብርብ የሚጠይቅ ስራ ይሆናል ማለት ነው። ሁሉም አባል እንዲያድስ ለማድረግ ጤና መድን ኤጀንሲ ደብረ ማርቆስ ቅርንጫፍ ነው የእኛን የሚደግፈን። ነገር ግን ቀጣይ በምንሄድበት ጊዜ አንዳንድ ወረዳዎች አሁን ለምሳሌ ባለፈው ሩብ ዓመት ላይ አምና የሰበሰቡት የጨረሷል ለዚህ ሩብ ዓመት ክፍያ የሌላቸው ማለት ነው። እነዛ እንግዲህ ምንድነው አንደኛ 100% ወይም 90% እድሳት የማይገቡ ወረዳዎች ቢሆኑ ደንበጫን እዚህ ጋር እንደምሳሌ ማየት ትችላላችሁ። ወደ 5,789,172 አምና የሰበሰበው 2010 አለ። እስከ ባለፈው ሩብ ዓመት የፈጸምነው ወደ 3,331,000 ምናምን አካባቢ ስለሆነ ግራፉም ያው የተወሰነ ቅድም ያሳያችሁ ያቺ 2,000,000 ምናምን አካባቢ ትርፍ የሚያሳይ ለዛ ነው። ሌሎቹ ግን በኪሳራ ላይ ያሉም አሉ የከሰሩ ኢቭን ማለት ነው። ከላይ የተቋሙን ሂሳብን በፋይናንስ ኦዲተሮች በማስመርመር ውጤቱን ያው አረጋግጠን ጨርሰናል። የዘለቃ ቀበሌ ገቢ ደረሰኝ የሰበሰበው ብር 257,240 ሲሆን ወደ ተጠቃለለበት ገቢ የሆነ ብር 247,985 ሲሆን 9,255 በጉድለት ታይቷል። መቃር ቀበሌ ገቢ ደረሰኝ የሰበሰበው ብር 93,630 ሲሆን የተጠቃለለ ፈንድ ገቢ የተደረገ ብር 93,470 ሲሆን 160 በጉድለት ተገብቷል። የሌላ ቀበሌ ገቢ የሰበሰበው ብር 147,904 ሲሆን የተጠቃለለ ፈንድ ገቢ የተደረገ 131,940 ሲሆን 15,964 በጉድለት ተገኝቷል። አንጀኔ ቀበሌ ገቢ የሰበሰበው ደረሰኝ ብር 92,620 ሲሆን የተጠቃለለ ፈንድ ገቢ ብር 92,440 ሲሆን በጉድለት 180 ተገኝቷል። ይህ የሆነበት ምክንያት በገቢ ደረሰኝ ተሰብስቦ ገቢ በወቅቱ በተጠቃለለ ፈንድ ገቢ ባለመጀረቡ ነው። ማህበረሰብ ጤና መድን ቡድን የተጠቃለለ ብር 6,822,356.95 ሲሆን የተገኘ 6,830,352.75 ሲሆን በብልጫ 7,995.80 በብልጫ አሳይቷል። በ14ቱ ቀበሌዎች የተገኘው ጉድለት 52,213 ሲሆን በብልጫ 103,067 ብር በብልጫ ታይቷል። በጤና ቡድን ብልጫ ሂደት ላይ የተገኘው ብልጫ ነው 7,995.80
ብልጫ ተገብቷል። ይህም የሆነበት ምክንያት ቡድኑ መሪና ሂሳብ ባለሙያው ተጠይቀው በቀበሌው ተሰብስበው በወቅቱ ወደ ተጠቃለለበት ጊዜ ባለመደረጉ፣ እንዲሁም የስራ ሂደቱ የታየው ብልጫ ቀበሌዎች የተሰበሰቡት ገንዘብ ወደ ባንክና አቆ ተገቢ ተደርገው የተሰበሰቡ ደረሰኞች ወደ ቡድኑ ባለመመለሳቸው ነው። የጸድ ቀበሌ ያልተመለሰ ደረሰኝ ከ8601 እስከ 8650 ብዛት አንድ ጥራዝ ያልተመለሰ አለ። የወረዳ ወጪ ከ74501 እስከ 74550 ብዛት አንድ ጥራዝ እና ከ74651 እስከ 74700 ብዛት አንድ ጥራዝ ከ74001 እስከ 74050 ብዛት አንድ ጥራዝ በድምሩ ሶስት ጥራዝ የወረዳ ወጪ ያልተመለሰ። የስድስቱ ቀበሌዎች ያልተመለሱ ደረሰኞች በወቅቱ ያለመመለሳቸው የመንግስት የህትመት አያያዝ ህግ የተላለፈ በመሆኑ በወቅቱ ገቢ ላይ ሊደረግ ይገባል። እሺ፣ እንኳን ማነሳው በተለይ ይጉለት እና እዚህ ጉለት ላይ እንደኛ እንደ ቀበሌያችን ተጨባጭ ሁኔታ ስምንት ካል የሚዋወጣ ስምንቱ በአግባቡ ተመልሷል። ግን እኛ የምናውቀው የቤተሰብ ጭማሪ ሶስት ሰው 150 ብር ነው። እኔ 340 ብር እንዲ ከት እንዳመጡት ማይገባኝ። እኔ አሁን መጀመሪያ ላይ ኦዲት ሲደረግ መ ወደ አቡ ከተማ ነው ወደ ባንክ ስንላቅ እዚያ ላይ ቸክ አድርገው የዚያ ቸክ ነው ያስገብተምምል እና እኔ አሁን እንዴት ነው አሁን ይሄን እኔ በባለፈውም ያው እንደ ጥያቄ ላይ ገብቼ እንዴት ነው ይሄን ማግኘት ነው። እሺ፣ አመሰግናለሁ። ምናልባት እኔ ላቀረበ የፈለግኩት እዚህ 2010 ወጭ ውይይት ላይ ነው። ምናልባት ወጭ ይደረግ ጓደኝነት ጠይቆታል። ምናልባት የነበር ስናስገባኛ ጤና መድን ላይ ወጭ አስደረገ ለዋቁት ያስገባሉ። ግን አሁን ባለፈው ጤና መድን ጉባኤ ላይ ስትጓይ 150 ነው ተብ ነበር። ዛሬ ነው 171 ነው ቀረ እና በየቀኑ እየሰባቸው በወረዳን ደረጃ እንደ መረጃነት እንዲሁም በቀበሌ ደረጃ በቋሚ መዝገብ ሙሉ በሙሉ ሆኖ መቀመጥ አለበት። የተሰበሰበባቸው ወይም ደግሞ ገቢ የተሰበሰበባቸውን ደረሰኞችም በሂደት የሁሉንም ቀበሌዎች በየቀበሌ ለይተኛ ያስቀመጥንበት ሁኔታ አለ። መዝገቦችንም ያው በጥራት ለመያዝ እንዲያመች በተለይ ስራ አስኪያጆች ካሁን በፊት ቋሚ መዝገቡ ተሰጥቷል። ከፋዩ በድምር አዲሶቹ እንዲሁም ነባሮቹ ተደምረ ማለት ነው 19960 ነው። ነፃዎቹ 1850 በድምሩ ወደ 21810 መታወቂያ ተሰራጥቷል። እንግዲህ ከላይም እነሱ አቅጣጫ ሲሰጡን ወደ እናንተ ማውረድ ግድ ስለሚሆን እዚህ አገልግሎት አሰጣጠላይ አገልግሎት አሰጣጥ ላይ በእርግጥ ያው ዳባና ደረጃ ብዙ ሊታማ አይችልም፣ ጥሩ ነው። ግን ደብረ ማርቆስ ላይ የሚሰጠው አገልግሎት በጣም አናሳ ነው።